سلام تعين هذا اللي دهان دوئي لكم دهان دهاديركم سلام سلام ملا علم ذا لهم سماعتنا سلام ناخذكم يقول نزو كانالنا مايكروفون ميديا حدش تزوانكم كعامة نكو على هنا مزاهم النابلنا ناي كل شاعة مدمستي ناي زيفيت السيفن أكالكم لكم كنت قلتسلو نهاتكم نلوم كعامة سبسكرايب زيقوركم سبسكرايب لايك ان شير ان مقبار اي ترسو النالنا انا زغا اخركم تانا اي دول ملكتون متعواق اي ترسو حدا كذا كل شيء عتولي لأنهم إنما أنت خبص حكم أبلود تجبرت لنا عمالة يسمعتنا زين قالنا بأركس اللي هم عن تزر سر حبريتها أب كينيا زت جبرزته هزوس يقولون أو هن هلفكم هنا نسخاتكم كعم سنة صنيحون كلنا جرسم عوا سمعتي النوال كون زي سمع ونشير بمقبار نسمع عوا خد جبرو إن اللابو بأركس ناون هلفنا حبيرنا نسمع يوم حسر زباله بإنجليزية هذا نسمعكم من عي ريدوان حسين إن جيت أشاور الدان زهابو مجلس أيو نسوم سودانا خامه خالي زرزر الله سانا خوينكم سمعوا زي كاب فويس اوف امريكا امهاريك سيرفيسز ترخف ريبورتيو نسخاتكم سانا صانيهم نسمعوا بخورنا عدمنا نوفن هلفكم سمعته ችን ለሞት ያደረገውን የሰሜን ኢትዮጵያ ግጭት በዘላቂነት ለማስቆም ባለፈው ሳምንት በተፈረመው ስምምነት መሰረት በወታደራዊና ሌሎች ዝርዝሮች ዙሪያ ለመነጋገር በኢትዮጵያ መንግስትና በትግራይ ክልል ተወካዮች መካከል አዲስ ውይይት ተጀምሯል። በኬንያ የተካሄደ ባለው ስብሰባ በሁለቱም ወገኖች ያሉ ወታደራዊ አዛዦችና የፖለቲካ ተደራዳሪዎች የሚሳተፉ ሲሆን ለውይይት ከመቀርቡት ጉዳዮች ውስጥ ስምምነቱን እንዴት መተግበር እንደሚቻል የትግራይ ኃይሎችን ትጥቅ ማስፈታትና ኢትዮጵያ ሰሜናዊ የትግራይ ክልል የሰብአዊ እርዳታ ተደራሽነትና መሰረታዊ አገልግሎቶችን ማስጀመር የሚሉት ይገኙበታል። ዋና አደራዳሪው የአፍሪካ ህብረት ኮሚሽን ዛሬ ባወጣው መግለጫ እነዚህን መተማመን የሚያጎለብቱ ቁልፍ እርምጃዎች በመውሰድ ስምምነቱን ለማስፈጸም አሳይተዋል ላለው ቁርጠኝነት የኢትዮጵያን መንግስትና ህወሓትን አመስግኗል። የዛሬው ስብሰባ ሁለቱ አካላት በቅርቡ በተፈራረሙት ግጭት የማስቆም ስምምነት አንቀጽ 6 መመሰረት የሚከናወን መሆኑን የአፍሪካ ህብረት ባወጣው መግለጫ ጠቅሷል። ይሄውም ስምምነቱ በተፈረመ በአምስት ቀናት ውስጥ ከፍተኛ የጦር አዛዦች በመሬት ላይ ያለውን የጸጥታ ሁኔታ ግምት ውስጥ በማስገባት የትጥቅ መፍታት ጉዳዮችን ጨምሮ በስምምነቱ አፈጻጸም ላይ በዝርዝር ለመወያየት በተስማሙት መሰረት የሚካሄድ እንደሆነ ነው ያብራራው። የኢትዮጵያ መንግስት ዋና ተደራዳሪ አምባሳደር ሬድዋን ሁሴን የናይሮቢውን ውይይት አስመልክቶ ለጋዜጠኞች በሰጡት መግለጫ በዛሬው ዕለት ሁለቱ ወገኖች በውይይቱ አካሄድ ላይ ስምምነት ላይ ከደረሱ በኋላ ወደ ትግራይ የሚገባው ሰብአዊ እርዳታ በቀናት ውስጥ እንደሚጀምር ገልጸዋል። ምናልባት በዚህ ሳምንት መጨረሻ ወይንም በሚቀጥለው ሳምንት ሰብአዊ እርዳታ የጫኑ መኪናዎች መግባት ይጀምራሉ። አምባሳደር ሬድዋን አክለውም የትግራይን ማህበረሰብ ከቀሪው ያገሪቱ ክፍል ጋር ማገናኘት ቅድሚያ የሚሰጠው ጉዳይ መሆኑን አስረድተዋል። In the era also where we had no access, we have to quickly reconnect services for telecom synergy. እንደርስባችሁ በማንችላቸው አካባቢዎች የስልክ የኃይልና የባንክ አገልግሎቶችን በፍጥነት ማገናኘት አለብን። ነገር ግን ከሁሉም በፊት ህዝባችን ምግብና መድኃኒት ይፈልጋል። ያንን ለማፋጠን እየሞከርን ነው። የትግራይ ክልል ዋና ተደራዳሪ ጌታቸው ረዳ በበኩላቸው የሰብአዊ እርዳታ ወደ ክልሉ እንዲገባ ማስጀመር ለንግግሩ መተማመን እንደሚጨምር አስረድተዋል። The more confidence, the more hope people see in what we do on the ground, the less the likelihood of people like myself and Redwan making it difficult. ሰዎች እዚህ በመናደርገው ነገር የበለጠ መተማመንና የበለጠ ተስፋ ባዩ ቁጥር እኔና ሬድዋንን ጨምሮ እዚህ ያለነው ወታደሮች ተክሱ ለማቆም አስቸጋሪ እንዳይሆንባቸው እናደርጋለን። አቶ ጌታቸው አክለውም የሰላም ስምምነቱ መተግበር ለሀገሪቱ ተጨማሪ ድሎችን እንደሚፈጥር አስረድተዋል። There are a number of things that need to be done which are stipulated in our agreement. The provision of services is one thing. And the more services there are, the more... በስምምነታችን ውስጥ የተዘረዘሩ በርካታ መፈጸም ያለባቸው ጉዳዮች አሉ። የአገልግሎቶች አቅርቦትና መልሶ ማስጀመር አንዱ ነው። አገልግሎቶች በተመለሱ ቁጥር የበለጠ መተማመን ይፈጠራል። የበለጠ መግባባት ሲኖር በሰዎች አእምሮ ውስጥ የበለጠ ተስፋ ይኖራል። ያ አሁን ልናመጣው እየጣርን ያለነው ሰላምን ያጠናክራል።
እኛ የገባነውን ቃል ለመፈጸም ቁርጠኞች ነን። አቶ ጌታቸው ረዳ ዛሬ በትዊተር ገጻቸው ባስተላለፉት መልእክት የፈረሙት ስምምነት የትግራይን ህዝብ ፍላጎት የሚያስጠብቅ መሆኑን ገልጸዋል። አክለውም የምንታገለው የውጊያ ፍላጎት ኖሮን ሳይሆን እንደ ህዝብ ህልውናችን አደጋ ላይ ስለወደቀ ነው። የሰላም ስምምነት ህልውናችንን የሚያረጋግጥልን ከሆነ ለምን አንሞክረውም ብለዋል። አንድ ለጉዳዩ ቅርብ የሆኑና በይፋ አስተያየት መስጠት ባለመፈቀዱ ስማቸው እንዳይጠቀስ የጠየቁ ባለስልጣን በኬንያ መንግስት አስተናጋጅነት የሚካሄደው ንግግር እስከ ሮብ እንደሚቀጥል ለአሶሺየትድ ፕሬስ ተናግረዋል። ባለስልጣኑ አክለውም ሁለቱ ወገኖች ውጊያ መቆሙን ለሁሉም ተዋጊዎቻቸው ለመግለጽ ያለውን የመስመር ችግር ስለሚገነዘቡ ሊከሰት የሚችለውን ማንኛውንም ችግር ለመፍታት የግንኙነት መስመር መቋቋሙን ገልጸዋል። ውይይቱን ከሚያመቻቹትና ከሚሳተፉት መካከል የአፍሪካ ህብረት ተወካይና የቀድሞ የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታና የናይጄሪያ የደቡብ አፍሪካና የኬንያ ወታደራዊ መኮንኖች ይገኙበታል። ዩናይትድ ስቴትስና የምስራቅ አፍሪካ በይነ መንግስታት ኢጋድም በታዛቢነት ይገኛሉ። ለሚቀጥለው ስብሰባ ወደ ትግራይ ክልል ዋና ከተማ እንደምንሄድ ተስፋ እናደርጋለን ያሉት የቀድሞ የኬንያ ፕሬዝደንት ኬንያታ በመጨረሻም ሁለቱም ወገኖች በኢትዮጵያ ዋና ከተማ አዲስ አበባ ላይ በአንድነት ያከብራሉ ሲሉ ተናግረዋል። At the conclusion of this process, we'll be colleagues who will be working together for the betterment of their country, for the betterment of Ethiopia, for the benefit of our region. በዚህ ሂደት ማጠቃለያ ላይ ለሀገራቸው መሻሻል፣ ለኢትዮጵያ መሻሻል፣ ለቀጠናችን ጥቅም በጋራ የሚሰሩና በመጨረሻም በህዝባችን ደህንነት ላይ እንድናተኩር አፍሪካን የተሻለች ሀገር ለማድረግና ጦርነትን በዘላቂነት ለማቆም በምናደርገው ትግል አብረው የሚሰሩ ባልደረቦች ይሆናሉ። ከፍተኛ ጉዳት ደርሶብናል ሲሉ በሳምንቱ መገባደጃ ላይ ለዲፕሎማቶች ገለጻ ያደረጉት የኢትዮጵያ መንግስት ዋና ተደራዳሪ አምባሳደር ሬድዋን የገንዘብ ሚኒስቴር ሀገሪቱን እንደገና ለመገንባት 20 ቢሊዮን ዶላር እንደሚያስፈልግ መገመቱን አስታውቀዋል። አምባሳደሩ አክለው በትግራይ የስልክና የኤሌክትሪክ መስመሮችን በአስቸኳይ እንጠግናለን ሲሉ ተናግረዋል። የተባበሩት መንግስታት ድርጅት አጋር ተቋማትና የጤና ባለሙያዎች መሰረታዊ የህክምና አቅርቦቶች እንኳን እየተሟጠጡ መሆኑን ያሳወቁትን ጉዳይ በተመለከተ አምባሳደር ሬድዋን ሲያስረዱ ያለብን ብቸኛው እንቅፋት የጦር አዛዦች ሁኔታውን እስኪገመግሙ ድረስ በረራዎችን ለመፍቀድ አደገኛ መሆኑ ነው ያሉ ሲሆን የጦር አዛዦቹ በጊዜ ገደብ ላይ ከተስማሙና መንግስት የአየር ክልሉንና የአየር ማረፊያውን ሙሉ በሙሉ ከተቆጣጠረ በኋላ ትግራይ ክልል በየብስም ሆነ በአየር ለሰብአዊ እርዳታ ተደራሽ ይሆናል ብለዋል። ወታደሮቿ ከኢትዮጵያ ጦር ጎን ሆነው እንደተዋጉ የሚነገርላት ጎረቤት ሀገር ኤርትራ የሰላም ንግግሩ አካል አልነበረችም። ባለፈው ሳምንት የተደረሰው የሰላም ስምምነት በቀጥታ ባይጠቅሳትም በሁሉም የኢትዮጵያ ዓለም አቀፍ ድንበሮች የኢትዮጵያ መከላከያ ሰራዊት እንዲሰማራና የሀገሪቱን ሉዓላዊነትና የግዛት አንድነት እንዲያስከብር እንዲሁም ከውጭ ወረራ እንዲከላከል የደቡብ አፍሪካው ስምምነት ይደነግጋል። አምባሳደር ሬድዋን በግጭቱ ወቅት የኢትዮጵያ ድንበሮችና የአየር ክልል ተጥሷል ሲሉ በመግለጫቸው ያመለከቱ ሲሆን እርስ በርስ በመፋለምና አንዳችን አንዳችንን በማዳከም ተጠምደናል። ይህም ሶስተኛ ወገን የበለጠ እንዲያዳክመን መንገዱን ከፍቷል ብለዋል። አክለውም ለዚህ የሰላም ሂደት ፍላጎት ላይኖረው የሚችል ሶስተኛ አካል ሊኖር ይችላል ሲሉ ገልጸዋል። ስምምነቱን በተመለከተ እስካሁን ከኤርትራ በኩል በይፋ የተሰጠ አስተያየት የለም። የደቡብ አፍሪካው ስምምነት በተፈረመ በ24 ሰዓታት ውስጥ በሁለቱ አካላት ከፍተኛ ወታደራዊ አዛዦች መካከል ግንኙነት እንዲፈጠርና በሂደቱ ላይ በአምስት ቀናት ውስጥ ውይይት እንዲያደርጉ የሚደነግግ ሲሆን ቀጥሎም በወታደራዊ አዛዦቹ ስምምነት መሰረት በአስር ቀናት ውስጥ ለከባድ መሳሪያዎች ቅድሚያ ተሰጥቶ የትጥቅ ማስፈታት ተግባር እንዲጀመር ይላል። ትንንሽ መሳሪያዎችን ጨምሮ አጠቃላይ የትጥቅ አፈታት ሂደቱ ስምምነቱ ከተፈረመ በኋላ ባሉት 30 ቀናት ውስጥ እንዲጠናቀቅ ሁለቱ አካላት መስማማታቸውንም ሰነዱ ያመለክታል። የኢትዮጵያ መንግስት ተደራዳሪ ቡድን አባል ዶክተር ጌዲዮን ጢሞቴዎስ የሁለቱም ወገኖች ከፍተኛ የጦር አዛዦች ትጥቅ የማስፈታቱን ዝርዝር እቅድ ሲያዘጋጁ እንቅስቃሴው የጊዜ ማራዘሚያ የሚጠይቅ ከሆነ ምክር ሀሳብ ሊሰጡ ይችላሉ ሲሉ የጊዜ ገደቡ ሊራዘም እንደሚችል አመልክተዋል። ለአሜሪካ ድምጽ ባርከ ሰማዕተይ ጽርብ ብዝበለ ሁነት ተዛረቡ ሁሎም ትንጠቃሎ እንተለና ሬድዋን ሁሴን እንታይ ዝብል ዘሎ ሓገዝ እዩ ካብ ኩሉ ሃፂፁ ኣቱ ዘለዎ ናብ ህዝቢ ካብ ስልክም ካብ መብራህትም ካብ ባንክም ቀልጢፉ ከኣቱ ዘለዎ ሓገዝ ናይ መድሓኒትን ናይ ምግብን ሓገዝ ወይ ኣብዚ ዝመፅእ ዘሎ ቀዳመ ሰናብቲ ወይ ከዓ ኣብቲ ዝቕፅል ዘሎ ሰሙን መጀመርያ
حاجز كنا اتو دلواتينا اتو بأير زغيد حاجز كن اتو ايربورت ناية ألا بانقا ايربورت بي ناية اتيب اعما كلاك يا سراويت ويك عاما خمان دراتي ولو ملو قد استروشت اندهر كوينو ايومبر ناو انتخاد عن تلوازو ناية هزي تغير زنهيو وعل تفرار من ناية زننا ناية سلام دس زي بولم اوروبلان وغيعهم كوردو سلزهولو يفرعي يزل زل ياوزي ياو اتقالي ان انت يحازنا اي حاجة زينا اتونو يزلنا زلو نابلنا سمعتنا استنا في تسوصل هزونا يتودع زلو نخالي ميديا ون انتربهي ونيرو نساون كنتبه بلنا هنسمعكم تايكم زل زلو ويك عام سمعتي يتسوصل افتسوصل الفيديو خنا مسألكم انا هزي وزي حسر زبالي اهلا ناشا زغصل قزيان باركس سلام دحان وعلو دحان هدارو تشاو